እቺ ህታችን ባለፈው ታማ ቪዲዮ ሰርቼ ነበር እርዳታ እንድታደርጉ በየ ዱባይ ላይ ያላችሁ አላይን ሆስፒታል ነበር ያለችው አሁን ደሞ አርፋለችና መታችሁ አስክረኑን ቶሎ ወሰዱ 5 ሰዓት ነው የተሰጠው እየተባለና እባካችሁ በመቤተሰብ እኔ ማውራት ሁሉ ያቃተኝ ነው ሰውነቴ እየተንቀጠቀጠ ነው እባካችሁ በማምላክ ስም እርዷት ቢያንስ አስክረኑ አገሯ ይግባ እባካችሁ እባካችሁ ድረሱላት ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው። እኔ ፊቷንም አላየሁም። እባካችሁ እኔ ሻርጃ ነኝ ያለሁት። እባካችሁ ድረሱላት። የሀገሬ ሰው እርዱኝ፣ እርዱኝ። ሐኪም ቤት ነው ያለሁት። ሐኪም ቤት ከገባሁ 20 ቀን ሆኖኛል። እርዱኝ። በ7 ነው 20 ቀን ሳይሆን በ7 ነው የገባሁት እና ብዙ በሽታ ሰላም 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 ለእናንተ ይሁን የሀገረ ልጆች በመቤተስም በእግዚአብሔር ሙስሊሞችን ደግሞ በአላህ በምታምኑ አምላክ ስም ለምናለሁ። እቺ ህታችን ባለፈው ታማ ቪዲዮ ሰርቼ ነበረ እርዳታ እንድታደርጉ ብዬ ዱባይ ላይ ያላችሁ አላይን ሆስፒታል ነበር ያለችው አሁን ደግሞ አርፋለችና መታችሁ አስክረኑን ቶሎ ውሰዱ 5 ሰዓት ነው የተሰጠው እየተባለና እባካችሁ በመቤተስም እኔ ማውራት ሁሉ እያቃተኝ ነው ሰውነቴ እየተንቀጠቀጠ ነው እባካችሁ በማምላክ ስም እርዷት ቢያንስ አስክረኑ አገሯ ይግባ እባካችሁ እባካችሁ ድረሱላት ቤተሰብ እየደወለ ስጠይቅ ደህና ናት እያልኩ ነው እኔ ፊቷንም አላየሁም እባካችሁ እኔ ሻርጃ ነኝ ያለሁት እባካችሁ ድረሱላት እባካችሁ በእግዚአብሔር ገባ ነው አብሻለሁ ጸልው እሺ እግዚአብሔር ሰላም ለመውጣት ያብቃኝ ልቤ ፈርቷል እኔ እንጃ ልቤ ፈራብኝ የኔ ስደተኛ እህት አለንልሽ አይዞሽ በሰላም ትወጫለሽ ይኸውላችሁ አቡዳቢ በኮርኒሽ ሆስፒታል ውስጥ ነው የምትገኘው። እባካችሁን ቀን ላይ ሁላችሁም በተለይ ቫክሲን ያላችሁ ቫክሲን እንኳን ባይኖራችሁ በር ላይ ኮሮና ቴስት በነፃ ነው የሚሰጡት እና በእናታችሁ በተቻላችሁ መጠን ሁላችሁም ወገን ለወገን ደራሽ ነውና ሰው መሆን ይቀድማል። ሂዱ ጠይቋት ይዋት በተቻላችሁ መጠን እባካችሁን ለእግዜሩ ትሆናችኋለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያውያን ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ በጣም ደህና ነኝ። ውድ ያገሬ ልጆች በመላው ዓለም የምትገኙ እህት ወንድሞቼ እናንተ ባያላችሁበት ፈጣሪ አላሁ ሱብሃነሁ ወተዓላ ይጠብቃችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። በሰው ሀገርም ሆነ በአገራችሁ ያላችሁ እህት ወንድሞቼ አላሁ ሱብሃነሁ ወተዓላ እርዳታና እገዛ ሁሌም አይለያችሁ እላለሁኝ። እቺ እህታችን ጥሩ ወርቅ መለሰ ይመር ትባላለች። ትውልዷ ወልዳያ ሲሆን አሁን ዱባይ ኢማራት ውስጥ ትገኛለች። የምትገኘው ከተማ ደግሞ አቡዳቢ ሲሆን አሁን ታማ በሆስፒታል ላይ ትገኛለች። የተኛችበት ሆስፒታል ደግሞ ኮርኔሽ ይባላል። ያው እኔ እማቃት ካሁን በፊት አላቃትም፣ ግን ያው ኢትዮጵያውያነት ሰው ለሰው ልብሱ ነው የሚባለው ነገር አቸንፎኝ በአንድ የሆነ ግሩፕ ላይ ሳያት ያው ከአጠገቧም የምንም አይነት የሰው እርዳታ የገንዘብ እርዳታ እንዴት አደርሽ የሚላትም እንኳ አልነበረ በለቱ ላይ ማለት ነው በግሩፕ ላይ ስትለቀቅ። ከዛ ይቺ ልጅ ማና ሲሉኝ ኢትዮጵያዊ ነች፣ እህታችን ነች፣ ስሟ ደግሞ ጥሩ ወርቅ መለሰ ትባላለች። አሁን ደግሞ ከህመም ላይ ተገኝታ ሆስፒታል ገብታ አጋጣሚ በግል ሆስፒታል ገብታ ክትትል እያደረገች 6 ወር ያህል ክትትል እያደረገች በግል ማለት ነው። ከዛ መጨረሻ ላይ ሲጥላት ሆስፒታል ገባች። እዛ በግል የምታደርገው ክትትል ላይ ስትገባ ግን ያው ነገሩ መሽቷል እና በቁማ በጣም ብዙ ጊዜ ስለቆየባት
ያው እዛው ላይ ሆስፒታል ላይ በደረሰችበትና በክትትል በሚያደርጉበት ሰዓት ላይ ፌንት አድርጋ ስትወድቅ እዛ ነርሶች ምናምን ተባብረው ወደ ምስተሽፋ ኸሊፋ የሚባል ሆስፒታል ላይ ይዘዋት ይገባሉ ማለት ነው። ከዛ ስትገባ እና ኤክስሬና ሁሉን ነገር ሙሉ ምርመራ ሲያደርጉላት እሷ ከማህፀንሽ ላይ እጢ ወጥቷል እና በጣም ወደ 6 ወር የሚሆን ደም ይደፋት ይፈሳት ነበር እና እጢው ነው ከማህፀንሽ ላይ ያለው ያሉት እጢዎች በጣም 4 ቦታ ላይ እጢ አለብሽ። ስለዚህ እነዛ እጢዎች ከተቻለ እጢዎቹን ማስለቀቅ፣ ካልተቻለ ግን በአጠቃላይ ያው የማህፀኗ ነገር ተቆርጦ እንደሚወድቅ ሲነግሯት፣ አሁን ግን ምንም ነገር እየተሻለ አይደለም፣ ከአጠገቧ ማንም ሰው ስለሌላት እንደዚች ትንሽዬ መጀመሪያ የላከችልኝ ቪዲዮ አለች፣ እንደዛ ያችን ስትልክልኝ ችግርሽ ምንድን ነው ያለብሽስ ሀሳብ ምንድን ነው ከአጠገብሽስ ማን አለች ስላት፣ እኔ ማንም የለኝ የትኬት በጀ ቢይዝም የኢቃማ ቀራ ማሳደፍ ወደ ሀገርሽ መግባታችም ተብያለሁ። እባካችሁ የት ነው ያለሽው? የጆርዳን መስቀይ መቼም አያድቅም። ጆርዳን ነኝ። የአየር ትኬት ይዘሻ ነው? የኢቃማ ቀራ ማስንት ነው ያለብሽ? የ6 ወር ስንት ነው? የ6 ወር በወር 45 ነው የሚያስታስበው ብሎኛል። በዛህጋዊ አደለው ህግ ወጠነኝ 45 ና አሹ ትገባለ። እንዴት አዲሽ ነበረን? አቦፎር ማለት ነው ጽፌ 45 ማለት በሳውዲ ስንት ማለት ነው? በሳኡዲ እንጃ አላውቅም። በኢትዮጵያ ስንት ነው? በኢትዮጵያ 45% መሰለኝ እንጃ። በእንትን 270 ዲናር ነው የሆነኝ 6 ወር። 270 ዲናር ያው በ1.45 ይባዛል። መቶ ሰባ ዲናር ማለት 1431 የሳውዲ ሪያል ማለት ነው። በጣም ቀላል ነው። 250 ዶላር 1431 ልክልሃለሁ ብዬ ነበር። ያን እስር ቤት ትገባለሽ እንዳልቆይ የምትተባበረኝ ነገር ካለ ከእሷ ጋር እንትን እያልኩ ነው። ያኔ ህመሜ የልብ ኬዝ ነው፣ ልብና ሳምባይ ነው። ቪዲዮ ላይ ገብታ ማየት ትችላለች። እስር ቤት ነው የምትገቢው? አዎ፣ እጄን እሰጣለሁ። እንግዲህ እዛው አቆዩኝም አያቆኝም አያቆዩኝም የማውቀው ነገር የለም። አዲስ አካውንት ነው ማይክ። እሺ አንድ ጊዜ አሹ ከረማ ወጣ እንዴ? የቆለ ቢስ የሆነ ሰው እሱም ቢት የበብሶ አልከረም። እሺ እስኪ አሁን እዚህ ያላችሁት ነው ወንድሞች፣ አንድ ጊዜ እህታችን እንደምታዩት ልቧን አሟት። ስለዚህ 1431 ሳውዲ ሪያል ያስፈልጋል። 10 ሰው 100 ብር ወይም ደግሞ 20 ሰው 50 ሪያል ብናዋጣ እህታችንን ከብዙ ችግር ልንቀርፍላት እንችላለን። እኔ መቶ አንድ ሎሚ እኔ 100 ሰጣለሁ። ሰላም አላህ ይነውር አለይክ ኑር ያደርግልሽ። አሁ የገባ ሲጠናብኝ ነው እንጂ በጣም 4 ወር ከጀመረኝ ግን ያን ያለው አኳያንትን ምንም ማድረግ አልችልም። 100 ሪያል ኦኬ
الله ينور عليك. اسكي ما انه لينيت ميشل، ما ነው ሊነይት የሚችል 1431 ሪያል ብቻ ነው። አሁን 1400 ነበር። አይ ስደት ያሰላም ያሰላም። በእናንተ ፍሬ አላውቅም ወላሂ፣ አንድ ቀን በእናንተ ፍሬ አላውቅም። ሀያት ሀያት፣ እኔ ሀምሳ ሀምሳ ሪያል እሙ አይመን እሙ አይመን 100 ሪያል። እሺ እች ነኝ እኔ 50 ሪያል ግን ያለው ጣይፍ ነው። ኦኬ እች ነኝ የስደተኛው፣ እች ነኝ የስደተኛው። ስንት? 50 ሪያል። አካውንቱን ጻፉት ኮሜንት ላይ። 1459 8-19 ስምንት 19 7-47 1459 8-19 7-47 ስምሽ ማን ነው? ይሄ በአካውንቱ ስም አሊመት የሱፍ እ አሊመት አሊመት የሱፍ አሊመት አሊመት የሱፍ። ያው እንግዲህ የነየታችሁት ሰዎች እህትና ወንድሞቼ፣ ያው እህታችሁ አሟታን ሀገር ቤት መግባት ትፈልጋለች። የታመሙ ሰዎች በተለይ እኔ የምመክረው ሰው ልጅ በሽታ ከጠናበት የማያሰራበት ደረጃ ከደረሰ ያለ የሌላ አቅሙን ተፍጨርጭሮ ወደ ሀገሩ ቢገባ ነው የምመርጠው። ከፋም ከረፋም ሀገር ላይ ሲሆን ይሻላል። እና በዚህ አካውንት የነየታችሁ ሰዎች 26 ሰው 27 ሰው እይታችኋል። አዎ ሀሊመት የሱፍ በዚህ ምላቸው ላልሰሙት እህታችን ዙዞ ወሎ፣ በውስጥ ደግሞ ማናገር የምትፈልጉ ደግሞ እህታችን ዙዞ ወሎ 1088 የሚለው ነው። እሷን ፎሎ አድርጓትኝ። ገንዘብ ማስገባት የምትፈልጉ ሰዎች ለእህታችን ለዙዞ ወሎ 1459 819 747 ሀሊመት የሱፍ ነው። ስክሪንሾት አድርጉትና ያዙትኝ። ነገ በተቻላችሁ አስገቡላት። ገንዘቡን ወደ ጆርዳን ገልብጣ ትንላል። እሷ የምትፈልገው ቀላል ብር ነው። አልሐምዱሊላህ የተሰበሰበው ብዙ ነው። በእርግጠኝነት ከዛ በላይም ሊያስገቡልሽ ይችላሉ የሚል ግምት አለኝ። ያም ላይሆን ይችላል፣ ግን በእርግጠኝነት የምትዩ ገንዘብ ይሞላም ብዬ አስባለሁ። ቢያንስ የትዝታችን ቤስ አሊ የአሊ ብቻ ራሱ ይዘጋል ባለ $300 አሊ ከተገባው እኮ 50% ቢሰበሰብ ይበቃል። 50% ቢሰበሰብ 2500 ይገባል የሚል ግምት አለ። በቀላሉ እኔ እንኳን የምተማመንባቸው እነ ሰምራሉ፣ እነ ኢቫ፣ እነ ሀያት እዚህ ፐርሰናል ይማቃቸው፣ እነ ኪዩ አሉ፣ እንግዲህ አሉ፣ ብዙ ሰው አሉ። እና እነዚህ ሴቶችን እንኳ ተማመናሉ በቀላሉ ማለት ነው። ሌሎቹን ያው በስም እዚህ አላው ያለ 50 ላሉ አንዳንዱ ሩቅ ቦታ ሆኖ ምናልባት 50 ሪያል ሀዋላማ የመቻቸው ካሉ በዚህ አጋጣሚ ኩራት ናቸው። የእውነት የእውነት ኩራት ናቸው። እህታችን ዙዞ ወሎ ልቧን አሟታል። ልቧን አሞት ጆርዳን ያለች ወደ ሀገር መግባት ፈልጋ የገራማ አለባት። ያንን ገራማ አልከፈለች ወደ ሀገር አትገባ እና በዛ ምክንያት ገንዘብ እያሰባሰብላት ነው። እና አልሐምዱሊላህ ረብ ልዓለሚን ደስ የሚል እንትን ያለው አሹ ከራማ መጣ ነው። ኢትዮጵያ ተልኮ ቢክዷትስ ቤተሰብ የለም አለች። እንግዲህ እሷ ናት የምታውቀው፣ እሷ ታውቃለች። አሹ ከራማ እንደው እንዳይቀር ነው እንጂ ጨምርም ብንል ታሪፍ ነው። የአራት ወይ አምስት መቀበል ይባሉ እኮ ደስ ይላል። ኦኬ ጁዲ ደግሞ ጆርዳን ያለችው ጁዲ፣ እኛም ጆርዳን ያለን ሰዎች እናሰባስብላታለን ጣጣ የለውም እያለች ነው። ራሄልን አናግራታለች። እስኪ አለን በሉኝ፣ እስኪ አለን በሉ
የከፍተኛ ወጣት በጣም ነው የማመሰግነው። አቡ አሚራ ለማንኛውም አብሽሪ፣ ቀላል ነው ወይ ወንድሜ? በጣም ለማይመቻቸው ሰዎች ማለት ነው። ገብቷል። አሁን ጅዳ ስላለው በጣም ለማይመቻቸው ለስድስት ሰዎች አሁን ወርሃዊ ክፍያ ነው ኔት የምጠቀመው ማለት ነው። ዛሬ ራሱ ልሞላ ብዬ ነበረ ሰው አካርድ እና ምናልባት ስድስት ሰው ወይ አምስት ሰው ለመላክ የማይመቻቸው ካሉ ማለት ነው በካርድ ይላኩና እኔ 300 ብር ቀጥታ አስገብቼ ደረሰኙ ለአንተ ላክል። እሺ በቃ በካርድ እንልካለን የምትሉ ካላችሁ ማሜ የልብስ መደብርን ፎሎ አድርጉት። ስራ ያቀላል ብዬ ስላሰብኩ ነው። ኦኬ። ለማንኛውም እህቴ ዙዙ እኛ ያሰብነው ብር በጣም ቀላል ብር ነው። የተሰበሰበው ብር 3 እጥፍ ነው።